ሰላም ወድና የተከበራችሁ የጀሚ ሚዲያ ተከታታዮች በዛሬው ለጥንዴ ባዴ ቪዲዮ ተመልሰን መጥተናል። ዛሬ እንግዲህ ይዤላችሁ የመጣሁት ተምናል እንዲያርገን እንደምንሰራ ነው። በጣም ቀላል ነው። በመጀመሪያ ለዚህ ቻናል አዲስ ከሆናችሁ Subscribe መጥተን በመንካት ቪዲዮውን ምጣለን በማድረግ ወዲያውኑ ቪዲዮ በመለቅ ከሰዓት ወደ እናንተ በቀጥታ ይመጣል ማለት ነው። ላይክ ማድረግ ደግሞ እንዳበረታቱን እንጠይቃለን። በመጀመሪያም የሚያስፈልገን አፕሊኬሽን ፒክስል ላብ ይባላል። ፒክስል ላብ በጣም አሪፍ የሆነ አፕሊኬሽን ነው። ፒክስል ላብን ሲነኳለን ፒክስል ላብን ከፕሌይ ስቶር ላይ ዳውንሎድ ማድረግ ትችላላችሁ። ፒክስል ላብ ብላችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው። ከቴሌግራም ላይ ማግኘት ትችላላችሁ። እኔ ቴሌግራም ላይ ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ከዛ በኋላ ቴክስቷን ድሌት እናደርጋታለን ማለት ነው። ከዛ በኋላ እዚህ ጋር የሶስት ነጥብ ጠባን ከላይ ያለችው እነካና እዚህ ጋር ነካውና ከዛ በኋላ ከዚህ ጋር ባነር ምሰሩ ከሆነ ባነር እዚህ ጋር ዩቲዩብ ተምኔል ነው የምትጠሩት። ዩቲዩብ ተምኔል የሚሆን ነካውና እዛ ኦኬ እንለዋለን። እንደዚህ ሆኖ ይከፈትልናል ማለት ነው። እንደዚህ አይነት ሲከፈትልን እኛ ዝም ብለን አሁን ካራኑን እናስገባለታለን። የፈለግነውን ካራን እናስገባለታለን። ፈልጋችሁ በጥቁር የፈለጋችሁትን ቦታ ታስገቡታላችሁ ማለት ነው። እኔ እንደኔ ላስቀባለት እንደዚህ እንደኔ ያስቀባለታለሁ ማለት ነው። ነጭ አርጌ ከዛ በኋላ እንደዚህ አርጌ ጋር ይሄን እንደዚህ አርጌው ማሁንም አንድ ክሊክ እናደርገውና ይሄን ብናደርገው አሪፍ ይመስለኛል። ከዛ በኋላ እንደምታዩት ሲቀራ አሁንም ነክተን አሁንም እናከዋለን ማለት ነው። ቅድም የነካ ነው እዚህ ጋር ነው የነካ ነው። ፕላስ ምልክቷን አንድ ክሊክ በማድረግ ከረ እንመርጥለታለን። ከረ እንመርጥለታለን ማለት ነው። ወደ ቀኝ እንወስደዋለን ይህንን። ከዛ ኦኬ እንለዋለን። እንደዚህ ሆንናል ማለት ነው። እንደዚህ እያደረጋችሁ መጠቀም ትችላላችሁ። ከዛ በኋላ እንደዚህ አድርጋችሁ ካደረጋችሁ በኋላ ይህንንም እንደዚህ ወረታችን ሲገር ወሰድ እንደዚህ እንደዚህ እንዳለሆነ በሚያምር መልኩ እንደዚህም ማድረግ እንችላለን። በጣም ብዙ አይነት አፕሊኬሽን ብዙ አይነት ነገር አሉ ማለት ነው። እንደምታዩ ብዙ አይነት ነገር አለው። እስኪ በዚህ አሁን እንጠቀም። አሁን ቴክስት እዚህ ጋር የምልክቷን አንድ ክሊክ ማድረግ ፕላስ ምልክቷን አንድ ክሊክ እናደርጋታለን። ከዛ የጽሁፉ ምልክት ሁለት በምንጨንበት ሰዓት እንደዚህ ይመጣልናል። ከዛ አሁን የዚሁን አሁን የምንሰራለትን ቪዲዮ ታምኔል እንሰራለታለን ማለት ነው። ከዛ በኋላ ተምኔል ለመስራት ብለን እንጽፋለን። ተምኔል ለመስራት ብለናል። ከዛ አሁን ኦኬ እንለዋለን። ኦኬ ካልነው በኋላ እንደዚህ አይነት አማራጭ ይመጣልናል። ከዛ በኋላ ወደታች ያደረገን ብዙ አይነት እዚህ ጋር ከረን እንቀይርለታለን። ከረኑን እንደዚህ በነጭ ቢሆንም አሪፍ ነው። በነጭ እናደርገዋለን ባለበት ይሆን። ከዛ በኋላ ደግሞ እዚህ ጋር የጽሁፉን ፎንት እንቀይራለን ማለት ነው። እዚህ ጋር ነክተን ከዛ በኋላ እንደዚህ ከመጣልን በኋላ እዚህ ጋር ገብተን የፈለጋችሁን ፎንት ትመርጡለታላችሁ ማለት ነው። እኔ መርጥለታለሁ። ከዛ በኋላ እንደዚህ እናደርግና እዚህ ጋር እንደዚህ ታደርጉታላችሁ። ከዛ በኋላ እዚህ ጋር እንደምታዩት እዚህ ጋር እሷን አንድ ክሊክ በማድረግ እችን እናበራታለን ማለት ነው። ከዛ በኋላ እንደምታዩት ብዙ አይነት እንትን ያለው እንደዚህ በስድስት ለተርጉታላችሁ። እንደዚህ ካደረጋችሁ በኋላ እንደዚህ ካደረጋችሁ በኋላ አሁንም ቴክስት ትመርጡለታላችሁ። የሚያስፈልገን አሁን ከዛ በኋላ
ምርጥ እንላለን። ተምናል ለመስራት የሚያስፈልገን የሚለው የሚያስፈልገን ብለናል። እንደምታዩት እንደዚህ ካረግነው በኋላ አሁንም እንደቀድሙ እናደርግለታለን ማለት ነው። ይህን ደግሞ ከረንም ቀየር እናደርገዋለን። ይህን ደግሞ በዚሁ ከረል እናደርገውና እንደምታዩት ሳይዙን እንመርጥለታለን፣ ፎንት እናስገባለታለን። እናንተ በመረጣችሁት ፎንት ታስገቡለታላችሁ። ደስ ባላችሁ ፎንት ትመርጡለታላችሁ ማለት ነው። ከዛ በኋላ ቅድሟን አሁን ገብተን ራይት እናደርጋታለን። ከዛ በኋላ እንደዚህ ከመጣልን በኋላችንም ማስፋት እንችላለን። እንደዚህ እናደርገውና አሁንም ደግሞ ቴክስት እንመጽፋለን ማለት ነው። ቴክስት ምርጥ አፕ ብለን እንጽፋለን ማለት ነው። ምርጥ አፕ ብለን ኦኬ እንለዋለን ማለት ነው። ኦኬ ካልነው በኋላ እንደምታዩት እዚህ ጋር አሁንም ሳይዙን አሁንም ፎንት እንመርጥለታለን። ፎንት ከመረጥነ በኋላ ኦኬ እንለዋለን። እንደዚህ እናደርገዋለን። ከዛ በኋላ የቅድሟንም አሁንም እዚህ ጋር ራይት እናደርገዋለን። ከዛ በኋላ እንደዚህ ካደረግነው በኋላ እንደዚህ ሆኖ ይመጣልናል። ይችን ወርታች እንደዚህ እናደርገዋለን ማለት ነው። ከዛ በኋላ እንደዚህ ካደረግነው በኋላ አሁንም እዚህ ጋር የፕላስ ምልክቷን ካላይ እንደምታዩት የፕላስ ምልክቷን አንድ ክሊክ እናደርግና እዚህ ጋር እችን አንድ ክሊክ እናደርጋታለን። ከዛ በኋላ እንደምታዩት እንደዚህ እናጥብና እዚህ ጋር እንደምታዩት እንደዚህ አድርገን እንደዚህ እናደርገዋለን። ከዛ በኋላ እንደምታዩት በቀይ እናደርገዋለን። ከዛ እንደምታዩት በቀይ ካደረግነው በኋላ ራይት እንለዋለን። ይህን ደግሞ ከረንም እናስተካክልለታለን ማለት ነው። ወደታች ያደርገን እዚህ ጋር ይህን እናበራለታለን። ከዛ ራይት እንለዋለን። ወደ ላይ ወተን ደግሞ እዚህ ጋር ከስር እናደርገዋለን ማለት ነው። ከስር እናደርገዋለን። ከዛ በኋላ ከስር እናደርገውና እንደዚህ ሆኖ ይመጣልናል። ከዛ ትንሽ ደግሞ ቆረጥ እናደርገው። ትንሽ ከቆረጥ ነው በኋላ እንደምታዩት ወደዛ አሁንም አሁን ገብቶልናል ማለት ነው። በስተክል ገብቷል። ከዛ በኋላ እንደዚህ ካስገባ ነው በኋላችንም ከረኗን ቀይራል። እንደምታዩት የቴክስት ምልክቷን እንካና ከረን እንመርጥለታለን ማለት ነው። በቀይ እናድርገዋለን። አሁንም በቀይ እናድርገዋለን ማለት ነው። በቀይ እናድርገዋለን። ከዛ በኋላ እንደዚህ ሆኖ ይመጣልናል። በቀይ ካደረግነው በኋላ እንደዚህ እናደርገዋለን ማለት ነው። የዚህም ደግሞ አሁን ደግሞ እዚህ ጋር የፕላስ ምልክቷን አንድ ክሊክ ማድረግ እንደዚህ እናደርገዋለን። እዚህ ጋር እናደርጋትና እንደዚህ አድርገን ትዝጭ እናደርጋት። ከዛ በኋላ እንደዚህ እናደርገውና ራይት እንለዋለን ማለት ነው። ከዛ በኋላ እንደዚህ በማስጠጋት ብቻ ላይ በማስጠጋት እንደዚህ ያደርጋችሁ። ከዛ በኋላ ወረታችን ሄድና እዚህ ጋር አሁንም እችን ራይት እናደርጋታለን። ከዛ በኋላ አሁንም ወረታች ታች ላይ እናደርገዋለን። እንደዚህ ካደረግነው በኋላ ጽሁፉን ተለቅ እናደርገዋለን። እንደምታዩት አሁን ታች እናደርጋትና አሁንም ከዛ በኋላ እንደዚህ እናደርገውና አሁንም አሁን እናስገባዋለን ማለት ነው። እንደምታዩት አሁን ገብቶልናል። ይህ ደግሞ እንዳለ ባለበት ይቀመጣል ማለት ነው። እንዳለ ባለበት ከተቀመጠ በኋላ እንደምታዩት የፕላስ ምልክቷን እንዲህ በማድረግ ጋላሪ የሚለውን እነካለን ማለት ነው።
ከዛ በኋላ እናንተ የፈለጋችሁትን ጋላሪ ውስጥ እንገባና የፈለጋችሁትን ትመርጡለታላችሁ ማለት ነው። አንድ ፎቶ ትመርጡለታላችሁ ማለት ነው። እናንተ ደስ የሚላችሁን ፎቶ ታስገባላችሁ ማለት ነው። ደስ የሚላችሁን ከመረጣችሁለት በኋላ እንደዚህ ያደረገ ይመጣል። አሁን እዚህ አካባቢ እንደዚህ ያደረግን እንደዚህ አድርገን እናየዋለን። ከዛ በኋላ በዚህ አድርገን እንመርጥለታለን። እዚህ ጋርም አለ ወደ ላይ እናደርገዋለን። አሁን እዚህ አካባቢ ነው ማለት ነው። ከዛ በኋላ እዚህ ጋር ያሉትን እንመርጥለታለን። አንዱን እናስገባለን። እንደምታዩት አሁን አንዷ ላስገባለት ማለት ነው። እችን እናስገባለት። እችን በምናስገባበት ሰዓት እንደዚህ ነው። አሁን ደግሞ እንደዚህ እናደርጋታለን። ከዛ ራይት እናደርጋታለን ማለት ነው። ከዛ በኋላ እንደዚህ ተለቅ እናደርጋታለን። አሁን ተለቅ እንደምታዩት ተለቅ እናደርጋታለን። አሁንም ተለቅ እናደርገዋለን። ከዛ በኋላ እሷን እንዳይንቀሳቀስ እናደርገዋለን ማለት ነው። እንቆልፈዋለን ማለት ነው። እንዴ እችን ቁልፍ ላይ እናስገባዋለን። እች አትንቀሳቀስም ከዚህ በኋላ። እንደምታዩት ይህንን ሳይዙንም እያተላለቅ ትንሽ ተለቅ እንደዚህ ተለቅ እያደረግን እናስተካክለዋለን ማለት ነው። እንደዚህ ብቻ አድርገን ሆነ። ከዛ በኋላ እዚች ጋር እንደምታዩት እችንም እናስገባለታለን ማለት ነው። ከዛ በኋላ እንደዚህ ካስገባን በኋላ እንደዚህ ያስተካክል ነው። እንደዚህ እናስተካክለታለን። ከዛ በኋላ አሁንም ይህን እንደዚህ ያደርግን እናስገባለታለን። አሁንም ይህን እናስተካክለታለን ማለት ነው። እንደዚህ ካስተካክልን በኋላ ይህን እናስተካክለታለን። ወደታች እናደርገዋለን። እንደዚህ ካደረግነው በኋላ ወደታች ይህንንም እናደርገዋለን። ከዛ በኋላ ለእናንተ ብዬ ነው እንግዲህ ለእናንተ ለማሳየት ነው እንደዚህ የቆየ ነው። ለእናንተ ያው እንዳይደነጋገራችሁ ብዬ ነው ቀስ ብዬ ያሳያችሁ። ከዛ በኋላ እንደምታዩት የሴቷ ምልክት ደግሞ አሁን የእሷን የሰው ምልክት እንደዚህ ትንሽ ትንሽ ተነስ እናደርገውና አሁንም እንደዚች እናደርጋታለን። ከዛ በኋላ እንደዚህ ከሆነች በኋላ አሁን እንደዚህ እናደርግና እንደዚህ ካደረግነው በኋላ እንደዚህ ይሆን። ከዛ ፕላስ ምልክቷን የምነካና እዚች ጋር እችን አንዴ ክሊክ እናደርጋታለን። ከዛ በኋላ እዚች ጋር እችን እንደዚህ እናደርገውና በሰባት ላይ እናደርገዋለን። ከዛ በኋላ ደግሞ እንደምታዩት ከረኑን ቀይ እናደርገዋለን ማለት ነው። ቀይ ይህንን እንደዚህ አድርገን እናጥፋና ይህን ቀይ እናደርገዋለን ማለት ነው። ወደታች ጋር ሂደን ቀይ እናደርገዋለን ማለት ነው። ቀይ ካደረግነው በኋላ ራይት እንላለን። ከዛ በኋላ እንደዚህ እችን እንደዚህ አድርገን እንደዚች የለጠጥን እንደምታዩት እንደዚህ አድርገን
ለምታዩት እንደዚህ ያረገን ወደታች እዚህ ጋርም እንደዚህ ያረገን ለወራ ወርታች እንደዚህ ያልተን እንደዚህ እንደዚህ ያረጋችሁ መስራት ትችላላችሁ ማለት ነው። በጣም አሪፍ ነው። በጣም አሪፍ ሆነ መልኩ ማለት ነው። እንደዚህ ያረጋችሁ መጠቀም ትችላላችሁ። ይሄ ተምኔል እንደዚህ ያረጋችሁ መጠቀም ትችላላችሁ ማለት ነው። በጣም አሪፍ ሆነቶ ማለት ነው። ተምኔል እንደዚህ ያረጋችሁ በብሰሩ ለሰው አይን ይስባል ማለት ነው። እንደዚህ ያረጋችሁ መጠቀም ትችላላችሁ። እንዴት አድርገን ደግሞ ዳውንሎድ እንደምናደርግ ላሳያችሁ። እዚሁ ላይ እዚች ጋር እንደምታዩት እዚች ጋር የካሜራ ምልክቷን አንድ ክሊክ እናደርግና እዚች ጋር ከስር የምትለዋን እነካታለን። ከዛ በኋላ የሶስት ነጠብጣ የሶስት ሰረዟን እንዲነካና እዚች ጋር አንድ ክሊክ እናደርጋታለን ማለት ነው። ከዛ በኋላ እዚህ ጋር ሴቭ እናደርገዋለን ማለት ነው። እሱን እነካዋለን። አሁን እንደዚህ ሆኖ ይመጣልናል። አሁን እዚህ ጋር ላችን ውስጥ ገብተን እናየዋለን ማለት ነው። ጋላሪያችን ውስጥ ገብተን እንመለከተዋለን ማለት ነው። እንደምታዩት መጥቷል ማለት ነው። ሴፍ ሆኗል። እንደዚህ ያደርጋችሁ መስራት ትችላላችሁ። በጣም እንደዚህ ያደርጋችሁ በምትሰሩበት ሰዓት ዩቲዩብ በጣም አጠር አጠር ያደርጋችሁ ጽሁፎቹን እንደዚህ ያደርጋችሁ በምትሰሩበት ሰዓት ለሰው ቶሎ አንበው ይጨርሳሉ ማለት ነው። እንደዚህ ያደርጋችሁ መስራት ትችላላችሁ። በቀጣይ ቪዲዮ የምንሰራላችሁን ከፈለጋችሁ ኮሜንት ላይ መጻፍ ትችላላችሁ። አስተያየቶችን መጻፍ ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ቸር ያቆዩ። Run away, I don't have to plan it. I can go, change my fate. You won't understand it. All alone, that's okay. People I can't stand, man. They don't want me to change. Keep me where I'm standing.